ሳባርር ሸንኮራ ማንጎ ሳማርጥ ከጎን ያየዋት ስትልት ባናና ባናና እቺ ልጅ ናት ለካ ባናና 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 ለከነኝነ ባናና ሰላም እንዴናችሁ አማን ከማይክ ቴክ ዛሬም በአዲስ ቪዲዮ በአዲስ የተለያዩ 3 አፕሊኬሽኖች መጥቻለሁ እነዚህ 3 አፕሊኬሽኖች ምንድነው የሚሰሩልን የሚሉትን አሳያችኋለሁ እነዚህ አፕሊኬሽኖች እኛ ወክስ ላረግን ኦር ስለሮጥን ምናምን ስቴፓችን ካውንት ያርገውና ያን ስቴፕ ካውንት አርጎ ወደ የሚፈልገው ፕራይስ ይቀይርልናል ማለት ነው ማለት whether it is $1000 ሊሆን ይችላል $100 ሊሆን ይችላል ጊፍት ካርድ ሊሆን ይችላል $50 ጊፍት ካርዶች ሊሆን ይችላሉ በየአፕሊኬሽኑ ይለያያል ፕራይሱ ኦር ደግሞ አይፎን ኤክስ ሊሆን ይችላል አይፎን 11 ሊሆን ይችላል የተለያዩ የሽልማት አይነቶች አሉና እነሱ ውስጥ እንዴት ነው ማግኘት ነው የሚችለው አጠቃላይ ስቴፑን ፕሮሰሱን አሳያችኋለሁ ከዛ በፊት ግን እንዴት ኢትዮጵያ ውስጥ ሆነን ገንዘብ ማግኘት እንችላለን ብላችሁ ለምትጠይቁ ሰዎች ይሄ ቻናል ማታውቁት ከሆነ ማይክ ቴክ ይባላል ማይክ ቴክ ፍሪ ኦንላይን ማኒ ሜኪንግ ቻናል ነው ኢትዮጵያ ውስጥ በብዛት እንዴት ይሰራሉ ብሎ ሪቪው የሚያሳይ የዩቲዩብ ቻናል ነው እዛ ገብታችሁ ሰብስክራይብ በማድረግ የተለያዩ ቪዲዮዎች አሉ ገብታችሁ በማየት እንዲሁም ኖቲፊኬሽን ቤሉን ክሊክ በማድረግ አዲስ ቪዲዮ ፖስት ማድረግ ቁጥር ኖቲፊኬሽን ሜሴጅ እንድልክላችሁ እንደማለት ነው እሺ ስለዛሬ ቪዲዮ እንግባ እዚህ ከስር የምታያቸው lifecoin እና yodo የሚባሉ አሉ ከዛ በፊት ግን አንድ አፕሊኬሽን አለ እኔ my number one recommendation ምላችሁ ማለት ነው ፕሌይ ስቶር ውስጥ available ስለማይሆን ነው APK ውስጥ ገብቶ ዳውንሎድ ማድረግ ይቻላል APK ውስጥ እንግባና APK ፒውር ውስጥ ነው sweet coin ይባላል sweet coin ብለን ሰርች እናርገው sweet coin ይሄ መጀመሪያ የምታዩት ኤስ ምልክት ይሄው ከስርም lifecoin በኋላ ማሳያችኋለሁ sweet coin ምንድነው that walking steps counters ማለት እናንተ ወክ ስታደርጉ ካውንት ያርግና ካውንት ባረጋችሁበት ገንዘብ ይሰጣችኋል ማለት ነው ይሄ አፕ ማለት ነው sweet coin actually ከተወሰነ ጊዜ በኋላ ራሱ ይቻለ የሳንቲም ታይፕ ሊሆን ነውና ልክ እንደ አፕል ምንድነው ልክ እንደ BTC ቢትኮይን ኢቴሪየም ኮይን የተለያዩ ኮይኖች አሉ XRP ምናምን እነሱ ልክ እንደነሱ ኮይኖች ታይፕ ሊሆን ነው የተወሰነ ጊዜ በኋላና በዛ መልክ ነው በዚህ ኮይን መልክ ነው እናንተ ገንዘብ ያገኛችኋላችሁና ሁኖስ በኋላ አንድ sweet coin አሁን የተወሰነ ስቴፕ ይላችሁ አንድ sweet coin ተሰጣችኋልና ያ sweet coin በኋላ ላይ ኤክስቼንጅ ባታረጉት ብዙ ዶላር ሊቀየር ይችላል ማንንም አያውቅምሱና ይሄ ነው አፑ እንደዚህ ገብታችሁ 50 ምናምን የሚገባችሁ ዳውንሎድ ታረጉ አንድ አላረኩትም ማለት most of the time ያስቸግራል አንድሮይድ ላይ ትንሽ ያስቸግራል ማለት available አይደለም እናንተ ካንትሪልና በVPN ቢሞከር ምናምን ብዙ ያስቸግራል ዌብሳይቱን ላሳያችሁ sweet coin ብለን እንግባና ይሄ ያው ዳውንሎድ እናደርግበት ነው 174,000 ሪቪው አለው for star rating 4 ነው ጥሩ ነው sweet coin it pays to work በቃ ምንም ሌላ ነገር የለውም እናንተ ወክ ስላረጋችሁ ብቻ or ስለሮጣችሁም ሊሆን ይችላል just it depends on how you work እንደምታረጉና እንደምትሮጡ ግን ይከፍላችኋል በዚህም በዛም ልክ እዚህ ጋር እንደምታዩት ስልክ ላይ 1.8 የሚለው 1.8 sweet coin earn አድርጋል ነው ምንም ሌላ ማሳያችሁ ነገር የለም ሌሎች ተመሳሳይ አፖች ስለሆኑ ሌሎቹ ስልክ ላይ ያለው እነሱን አሳያችኋለሁ ብዬ ነው ግን ሪከመንድ ማድረጋችሁ ሞር አፕል ካላችሁ ሰዎች ይሄንን አፕሊኬሽን ተጠቀሙት ሌላ የተለየ ነገር የለውም እዚህ ጋር ላይቭ ካውንቲንግ አላቸው እዚህ ጋር የምታዩት steps converted into currency ይሄን ያክል ማለት show in real time በአሁን ሰዓት ያለው ማለት ነው so በየጊዜው እንትን ያደረገ ነው ማለት በጣም ሰው ይጠቀማል ሃንጋሪ አሜሪካ ካናዳ አውስትራሊያ ብዙ ናቸው እነዚህ ፕሌይ ስቶር ውስጥ ገብቶ ዳውንሎድ አድርጎ በጣም የሚጠቀሙ ካንትሪዎች ማለት ነው እሺ ወደ ቀጣዩ አፕሊኬሽን ደግሞ እንሄድና lifecoin ይባላል lifecoin ስልኬ ላይ ያለኝ ተመሳሳይ ናቸው ከsweet coin ጋር ተመሳሳይ ነው እንደዚህ አይነት ነው ውስጡ ያለው አሁን
የዛሬ ስቴፕስ 144 ስቴፕስ ይለኛል ከዛ በኋላ ምንም እንትን አላረኩም ይሄ እንደ አዲስ ነው 0.00 የሚለው የዛሬያችሁን ላይፍ ኮይን ነው እዚህ ጋር የሚገባው ባላንሳችሁ ከፈለጋችሁ እዚህ መጀመሪያ ላይ አሳያችሁና መጀመሪያ ላይ ጊፍቶች አሉ እነዚህ ጊፍቶች ምንድናቸው አፕል ዎች ሲሪየስ 5 የሚባለው አይፎን 11 አፕል ኤርፖድስ አይፓዶች ኪሎ እንትን መመዘኛው ጊፍት ካርዶች $50 ጊፍት ካርዶች ብዙ አሉ እዚህ ላይ ከዛ እዚህ ጋርም እንደዛው የተለያዩ ማለት ያው እነዚህ የማሳጅ ኔትፍሊክስ ኤርፖድስ አይፎን ኤክስ ቢትስ ፎሎ አሁን ለምሳሌ አይፎን ኤክስ ነግባ 25000 ያስፈልገናል 25000 ላይፍ ኮይን ከዛ ባይ ትሉታላችሁ ከዛ በኋላ ያለው ፕሮሰስ እንግዲህ ስለ ምንድነው ስለ ዴሊቨሪ ምናምን ያስመርጣችኋል ስለ ሺፒንግ ወደዚህ ምናምን ብዙ ነገሮች ይኖሩታል I don't know free shipping ሊሆን ይችላል or የተወሰነ ልትከፍሉ ትችላላችሁ ግን እንትኑ ፕራይስ ውስጥ አለ አይፎንም or anything ይመጣላችኋል ማለት ነው የአይቱንስ ከፈለጋችሁ አይቱንስ ከዛ እነዚህ የተለያዩ ነገሮች ናቸው ብቻ ፕራይሱ እንደዚህ አይነት ነገሮች ናቸው ዴይሊ ግን ይላያል ዴይሊ most of the time እነዚህ አይፎኖች እና ጊፍት ካርዶች ምናምን አሉ የአይፎን ምርትና ዴይሊ ምንድነው ጊፍት ካርዶች አሉ ከዛ ዴይሊ ቦነስ አለ እዚህ መሃል ላይ ዴይሊ ቦነስ ነበር እኔ ስለወሰድኩት ነው እዚህ መሃል ላይ ነበር እና ምንድነው በየጊዜው ይላያል ዛሬ $5 በፔፓል የሚወጣላቸው አሉ አንዳንድ ጊዜ ማለት በየቀኑ ገብታችሁ ቼክ ማድረግ አለባችሁ ሪዋርዱን ለማውጣት አለ ወደ ዋሌት እንግባ አሁን ዴይሊ ቦነስ አያችሁት አንድ ሰጥተኛል አንድ ላይፍ ኮይን እስካሁን ያለኝ 47.93 ላይፍ ኮይን ይላል እንግዲህ አይፎኑን ለመውሰድ ያው ብዙ ይጠበቃችኋል ብዙ ወክ ማድረግ አለባችሁ ኢዚ ማኒ አይደለም ይሄ ማለት ያው በጥሩ መንገድ ነው ያገኛችሁታላችሁና ስፖርት እየሰራችሁ ጀስት እናንተ ተከፈላላችሁ ማለት ነው ወክ ያደርጋችሁ ጧት ላይ ማታ ላይ ሆኖ ወክ አድርጋችሁ ይከፈላችኋል እንደማለት ነውና እዚህ ጋር ለምሳሌ ኦክቶበር ላይ 39 በተከታታይ ቀናቶች ላይ እንደዚህ 3 5 2 4 እንደዚህ ወክ አድርጌ ማለት ነው ቅርብ ነው ዝም ብዬ ወደ ስራ ስመለስ ሲሄድ እንደዚህ ትንሽ ወክ ያደርጉትን ካውንት ያደርግልኛል ግን ይሄ ምንድነው ኦፍላይን አይሰራም የግድ ዋይፋይ አብርቶ ከሆነ ምናምን ነው የሚሰራላችሁና ትንሽ በዛ ምክንያት ላይ ይሄ አፕ አልመረጥኩትም also ስዊት ኮይንም እንደዛ ነው ትንሽ እንትን ያስፈልጋል ባክግራውንድ ላይ ሆኖ ራን ማድረግ ይችላል ሁለቱም ችግር የለውም አይከፈትም አፕሊኬሽኑ የግድ መክፈት የለባችሁም ግን ኦፍላይን አይሰሩም እሱ ትንሽ እንትን ይላል ሌላ ሶስተኛ አፕሊኬሽን አለ እሱን አሳያችኋለሁ እሱን ግን ኦፍላይን ነው መስራት ይችላል ከዛ get 5 now የሚለው ያው ኢንቪቴሽን ነው ኢንቫይት ስታደርጉ አንድ ሰው ኢንቫይት ስታደርጉ 5 ስዊት ኮይን ሰጣችኋል ኢማጂን ያው let's say 100 ሰው ኢንቫይት ብታደርጉ 500 ስዊት ኮይን ተሰጣችሁ እንደማለት ነውና እና ይሄ ደግሞ ብሎ ባክግራውንድ ላይ ራን ያደርጋል ኪሳችሁ ውስጥ ተቀምጦ እናንተ የትም ብትሄዱ ራን ያደርጋል አንዳንድ ሰው ይሄንን እንትን ምንድነው ይሄን ስቴፖችን ካውንት ለማስደረግ ሼክ ያደርጉታል ስልካችሁን ሼክ ያደርጋችሁ ካውንት ነው የሚያደርገው ከዛ ዲቴክት ያደርጋል whether it is real or not walking the steps መሆን አለመሆኑ ዲቴክት ያደርጋል ስልኩና በትክክል ሼክ አላደርጋችሁት ማለት ዝም ብሎ እዛው ሳይሆን ትንሽ ረዘም ያለ ሼክ እንደዚህ ብታረጉት ተሰነ ካውንት ያደርግላችኋል በእንደሱ አይነት ሃኮች አሉ ትሪኮች አሉ ኢቭን እንትኖች አሉ ሶፍትዌሮችም አሉ የተለያዩ ሶፍትዌሮች እንደሱን ይተጠቀሙ just አንዴ ሼክ አድርጎ ሲመልስ or ደግሞ አንድ ስቴፕ ስትሄዱ የተወሰነ አንድ ስቴፕ ሁለት ስቴፕ ሳይሆን የሚቆጥርላችሁ 100 200 ካውንት የሚያደርግ የተለያዩ ሶፍትዌሮች አሉ እነሱን በትክክል መስራታቸውን ቼክ አድርጌ ለእናንተ ቴሌግራም ላይ or እዚህ ላይም በዲስክሪፕሽን መልኩ አስቀምጥላችኋለሁ ፋይሉን በጣም ኢዚ የሚያደርጉ ሃኮች አሉ እንደሱ አይነት ሃኮችና ለዛሬ እሱን አላመጣሁም just ለዚህ ኢንትሮዳክሽን ላሳያችሁ ብዬ ነው እና እንደዚህ ሪፈር በማድረግ 5 ታገኛላችሁ ከዛው ያው ሴቲንግ አለ ስማችሁ ምናምን ያው ታስገቡበት ተርም ኤንድ ፖሊሲስ አሉ ቴክኒካል ሰፖርት ምናምን ያው ሳይን ኢን ማድረግ ብቻ ነው ይሄም ምንም በአካውንታችሁ ሶስተኛው አፕ እንግባ ዮዶ ይባላል ዮዶ
ይሄም ልክ እንደዛ ወክ ስላረግን ታርጌት ይሰጣቸዋል በየጊዜው አሁን ለምሳሌ ታርጌት ስቴፕስ 1500 ይለኛል 1500 ስቴፕስ በቀን ማግኘት አለብኝ ይለኛል ምን ለማድረግ ሪሲቭ ይሄ ሪዋርድ ዴይ እዚህ ጋር ያለው ሪዋርድ 300 ኮይንስ መሰለኝ የሚሰጠኝ 300 ዮዶ ኮይንስ ለመውሰድ ሪሲቭ ሪዋርድ ብትለው ታርጌት ናት ኮምፕሊትድ 1500 ስቴፕ ማለት ነው አሁን እዚህ ላይ ላሳያችሁ 1 2 3 ቼክ ላድርገውና ከ122 127 ሆነ ጀስት ቼክ ስላደረኩት እዚህ ጋር ማለት ነውና እንደዚህ አይነት ሲምፕል ሃኮች አሉ ይሄ ማንንም ሰው ሊያደርገው የሚችለው ነው ከዛ ውጭ ግን ሌላ በሶፍትዌር በአፕሊኬሽን የሚሰሩ ሃኮች አሉ ከራሳቸው ከነዚህ አፕሊኬሽን ዲቨሎፐሮች የሚወጡ እንትኖች አሉ ፋይሎች አሉ ኦር ደግሞ እንደ ኢንቪቴሽን ማስመስሎ ይልኩላችሁና እሱን ተጠቅማችሁ ትገቡ ግን አንድ ስቴፕ ስትሄዱ 100 የሚቆጥሩላችሁ ሲስተሞች አሉ እሱና ያለን ሌላ ጊዜ anyways ይሄ እንደዚህ ስቴፕ ታርጌት ሰጣችኋል ከዛ እዚህ ሪሲቭ ስትሉት 300 የራሱ ፖይንት ሰጣችኋል ይሄን መጀመሪያ ስትገቡ 300 ፖይንት ሰጣችኋል ይሄ በሰባት ሪዋርድ የሚለው ይሄ ለየት የሚያስብለው ግን ካሽ ነው የሚከፍለው አብዛኛው እነዛውን በጊፍት ካርድ በምናምን በተለያየ ማለት ትንሽ ከብድ ሊል ይችላል እነዛ ለመድረስ ይሄ ግን ካሽ ዊዝድሮ ማድረግ ነው የምትችሉት ያን ያህል ካሽ አይጠይቅም ሚኒማም $3 ካሽ ነው ዊዝድሮ ማድረግ የሚቻለው $3 ለማግኘት ደግሞ አይ ቲንክ ሰው ወደ 50,000 በላይ ፖይንት ማግኘት አለባችሁ እዚህ ላይ $3 እንደዛ መሰለኝ $3 እዚህ ጋር ማይ ፖይንት ውስጥ ብንገባ ማይ ፖይንት እንገባለን አሁን እኔ 909 ፖይንት አለኝ ሪዲምሽን ፕሮግራም የሚለው ይሄ ያገኘኋቸው ናቸው መጀመሪያ አዲስ ስትሆን 300 ይሰጣቸዋል በኢንቪቴሽን ያንዱ ሰው ኢንቪቴሽን ስላስገባኝ 300 ሰጠኝ እኔ ያስቀምጥላችኋለሁ ኢንቪቴሽን ከዛ እነዚህ የተለያዩ ኢንፎርሜሽኖች ስትሞሉ የሚሰጣችሁ ፖይንት አለ ዮዶ ኮይንስ ዮዶ ፖይንትስ እና አንዴ 1500 ገብቼ ትናንትና ላይ ነው 300 ሰጠኝ ማለት እንደዚህ እና ሪዲም ማድረግ የሚቻለው በ7 ቀን ውስጥ ነው የሚመጣው አሁን ዛሬ 3 ቀን ወይ 4 ቀን ነው በ7 ቀን ውስጥ ልክ ሪዲም የምታደርጉበት ኦፕሽን ይመጣል ገብታችሁ ሪዲም ማድረግ ይቻላል ግን $3 አይ ቲንክ ሶ ሚኒመም $3 ነው $3 ለማውጣት ደግሞ ወደ 50,000 ኦር 70,000 ፖይንት መኖር አለበት ነው የሚለው እነሱ ፖይንቶች እንግዲህ ያው በተለያየ መልክ ማግኘት ይቻላል ኢንቪቴሽን 300 ፖይንት ነው ኢንቫይት ስታደርጉ ሰው 300 ፖይንት ሰጣቻል ከዛ ውጭ ግን አሪፍ የሚያስብለው ያው ሚኒመም ካሽ ማውጣት እንደሚቻል ብቻ ሳይሆን ይሄ ኦፍላይን ይሰራል ኦፍላይን ሆናችሁ እንደፈለጋችሁ ብትሄዱም ብትመጡም ካውንት ያደርጋል እና በኋላ ላይ ካውንት አድርጎ ይሄንን ጣውት ሄዳችሁ ማታ ስትመለሱ አምሹር ይሄ ነገር በጣም ብዙ ይገባል ከ10,000 በላይ ነው የሚሆነው አሁን እኔ ለምሳሌ ላሳያችሁ ትናንትና ታርጌት ስቴፕ ነው ትናንትና የጥምቀት በዓል ነበር እንግዲህ ጧት ላይ ጥምቀት እንደዚህ ሄጄ ተመልሼ እስከመጣ ያው ስቴፕ 9000 ምናምን ትናንትና ማለት ነው ቶታል ስቴፕ ትናንትና 9000 ምናምን ነው ይሄ ዛሬ ነው 127 አሁን የምታዩት ማለት ነው እና 9000 ምናምን ስቴፕ ጀስት ትናንትና ያቺ ነበር ለ2 ሰዓት ወር ምናምን ያው ደርሰ መምጣት ነው ቅርብ ቦታ ነው ደግሞ ያው ዘሆሊ ወክ ስታደርጉ ደግሞ ብዙ ካውንት ያደርግላችኋልና አሪፍ አፕ ነው ይሄኛው ጀስት ኦቨርኦል እነዚህ 3 አፖች እናንተ ወክ ስላደረጋችሁ ብቻ የሚከፍላችሁ አፖች ናቸው ሊንኮቹን አስቀምጥላችኋለሁ የፕሌይ ስቶር የምታገኙበትን አፕ ስቶር ላይ ያው ሰርች አድርጋችሁ ማግኘት ይቻላል ይሄ ነበር እንግዲህ ዛሬ ቪዲዮ በጣም ሲምፕል ነገሮች ናቸው ጀስት ኤክስትራ ለማግኘት ኢንካም የምትጠቀምባቸው አፕሊኬሽኖች ስለሆኑ ጀስት rather than ዝም ብሎ ኖርማል ጌም ፕሌይ ከማድረግ ኦዲዮን አፕሊኬሽን ዝም ብሎ ከመጠቀም እንደዚህ አይነት ነገሮች ስልካችሁ ውስጥ እንዲኖሩ በማድረግ የተወሰነ ኢንካም ለማግኘት ስሩ ታይም ማለት ነው ስሩ ታይም የተወሰነ ኢንካም ለማግኘት ስለሚረዳችሁ ዛሬ ቪዲዮ መስል ነበር አፕሊኬሽኖች ናቸው እነዚህ እንግዲህ ፔስ ዩ ቱ ወክ ሲምፕል አፕስ ናቸው በቀጣይ ቪዲዮ ላይ ደግሞ ሌላ እንደዚህ አይነት ሲምፕል አፕሊኬሽኖችን ዛሬ የነበረው ቪዲዮ ግን ይሄ መስል ነበር
እስከ ቀጣይ ሰላም ሁኑ። ቻው ቻው